ቢልቷ ቶቲት አዝናኝ አስተማሪ ጥያቄ ቻናል። የሀገራችንን አርቲስቶች ምን ያክል እናውቃቸዋለን? እነዚህን 20 አርቲስቶች በ10 ሰከንዶች ውስጥ መመለስ ይችላሉ? አዲስ ከሆናችሁ ቻናሉን ሰብስክራይብ ማድረግ አይርሱ። አሁን እንጀምር። ይህ አርቲስት ማን ነው? ሙሉ አለም ጌታቸው። ይህ አርቲስት ማን ነው? ሚካኤል ታምሬ። ይህ አርቲስት ማን ነው? ስብሐት ገብረእግዚአብሔር። ይህ አርቲስት ማን ነው? ደረጀ ኃይሌ። ይህ አርቲስት ማን ነው? ዘሪሁን አስማማው። ይህች አርቲስት ማን ናት? ሸዊት ከበደ። ይህ አርቲስት ማን ነው? የኖክ ወንድሙ። ይህች አርቲስት ማን ናት? ህይወት ጌታሁን። ይህ አርቲስት ማን ነው? ጆርጆስ ስዩም። ይህ አርቲስት ማን ነው? መስፍን ኃይለ ኢየሱስ። ይህ አርቲስት ማን ነው? መሳነት ወርቅነ። ይህች አርቲስት ማን ናት? ማህሌት ሹመቴ። ይህ አርቲስት ማን ነው? ሳምሶን ታደሰ ቤቤ። ይህች አርቲስት ማን ናት? አምለሰት ሙቴ። ይህች አርቲስት ማን ናት? ቤዛዊት መስፍን። ይህች አርቲስት ማን ናት? ኪዳን ታምሩ። ይህች አርቲስት ማን ናት? ሰብለ ተፈራ። ይህ አርቲስት ማን ነው? ያፌት ሄኖክ። ይህ አርቲስት ማን ነው? ሰለሞን ሙሄ። ይህች አርቲስት ማን ናት? አኪዳን ጥበቡ። ሁሉንም በትክክል መልሰዋል? ስንት እንዳመጡ ኮሜንት ላይ ይጻፉልን። ቀጣይ የሚጫወቱትን ሲመርጡ ላይክ እና ሰብስክራይብ ማድረግዎትን ያረጋግጡ።